ሰላም ጤና ይስጥልኝ ውዴ ሙኩራብ ሾው ተከታታዮቼ አክሊለ ሽመልስ ነኝ ሙኩራብ ሾው ከጥቂት ረፍት በኋላ ተመልሷል ከረፍት ስመለስ ላለፉት 37ባት ዓመታት ወንጌልን በሀገር ውስጥና በተለያየ የዓለማችን ክፍሮች ያገለገለ ለብዙ አገልጋዮች መነሳት ምክንያት የሆነ የመጽሐፍ ቅዱስ ዓለም አቀፍ ቤተ ክርስቲያን መሪ ሐዋርያው ቶማስ ምትኩን እንግዳይ አድርጌ ጋብዣለሁ ሐዋርያው ቶማስን ከዚህ በፊት በምኩራብ ሾው በተለያየ ርዕሰ ጉዳይ እንግዳይ አድርጌ መጋብዜ የሚታወስ ነው ዛሬም በወቅታዊና በተለያዩ ርዕሰ ጉዳዮች ልንወያይ እዚህ ተገናኝተናል አብራችሁን ቆዩ መልካም ጊዜ ቶሚዬ በድጋሚ ፈቃደኛ ሆነ ከቢዚ ስኬጁል እንግዲህ ስሎንክ እጅግ አድርጌ አመሰግናለሁ እኔም በጣም ነው ማመሰግነው ሁለተኛ ድነው ያኔ ያገኘው ሰዓት እንግዲህ በተደጋጋሚ ይመጣለሁ ብያለሁ በተደጋጋሚ እንድመጣ ስለተፈቀደልኝ በጣም አመሰግናለሁ ንንንንንዩ ቶሚ እንግዲህ ዛሬ ወቅታዊ የምንላቸውን ርዕሶች እንድናነሳ ፈልጌ ነው ቤተ ክርስቲያን ላይ ያሉ ርዕሶች የጋበስኩ እንዲህ ልጀምር ጥያቄን የኢትዮጵያ ወንጌላውያን ቤተ ክርስቲያን ጊዜ ወዲህ ባላት ልምምድ በተለይ ካሪዝማዊ ልምምዶቿ ቀውስ እንደገጠማት ብዙዎች ይስማማሉ አሁን አሁን ከመጽሐፍ ቅዱስ ያፈነገጡ ይህ መጽሐፍ ቅዱስ የምምዶችና አስደንጋጭ አካሄዶችን በጣም እያስተዋልን ነው ይህ ነገር ስብራቱ ቱጋን የተፈጠረው ለምንስ ፈጥሞ ማረም አልተቻለም ከዚህ ነገር መውጫ ኤግዚት ወይ ያለን ወይ መንገድ አለን ወይ ብለ ታስባለ ወይ ከዚህን ጀምር አስቀድሜ በጣም ድጋሚ ይሄ ድል ተሰጥቶን እንድንገናኝ ስላመቻችህ ቴንኪ ዩ ላለው እግዚአብሔር ይባርክንልኝ ጥያቄው በጣም ወሳኝ ጥያቄ ነው ያለው የመንፈስ ቅዱስ ስራዎች እንቅስቃሴዎች በኢትዮጵያ ቤተ ክርስቲያን እንግዲህ በታሪክም እንደምናየው ቀደም ያለ ነው ያው ወንጌል ባለበት ሁሉ የመንፈስ ቅዱስ ስራ አለ የመንፈስ ቅዱስ እንቅስቃሴዎች ስጦታዎቹ መገለጦች አሉ መንፈስ ቅዱስ ስራዎቹና ስጦታዎቹ ደግሞ በሚገለጡበት ጊዜ ላይ የሚገለጡት በሰው ውስጥ ስለሆኑ ሰው ደግሞ የራሱ የሆነ ድኖም ተዋይቶም በመንፈስ ቅዱስና በእግዚአብሔር ቃል ስር ጥላ ስርም ሆኖ የመሳሳት ባህር ስለዚህ ከዚህ የተነሳ ብዙ ጊዜ የመንፈስ ቅዱስ እንቅስቃሴ ባለበት ቦታ ላይ በቤተ ክርስቲያን በአለም አቀፍም የቤተ ክርስቲያን ታሪክ ውስጥ በምንመለከትበት ጊዜ እንደዚህ አይነት እንከኖች አሉ መጠኑ ይለያይ እንጂ እንከኖች አሉ ከዚህ እንከን የጸዳች ቤተ ክርስቲያን በጥንቷም ቢሆን እንደው ወደ አንደኛ ቆሮንቶስ ስለወስደ ነው ከዛኛው ብንነሳ ለምን ጊዜ አለ ለማለት ነው ሁልጊዜ አለ ልንገረም አይገባም ግን ሐዋርያቱ ባደረጉት እርምት ውስጥ ሆነን ማረም ግን እንችላለን የአሁኑ ዘመን ከሌሎቹ የሚለዩት ምንድን ነው በመንፈስ ቅዱስ እየተገለገለ በቅንነት ያለ ስህተት አይደለም ያለው የአሁኑ ዘመን እሱን እመጣበታለሁ የተደራጀ ሰው ሰራሽ የሆኑ አውቆ የተፈጠሩና የሚፈጠሩ ሆን ተብሎ ለራስ ጌን ለራስ ትርፍ የሚደረጉ እንቅስቃሴዎች አሉ ቅንነታዊ ስህተት አይንላቸውም የተደራጀ ስህተት አሉ እሱ ላይ ይመጣለሁ ግን ወደ አንደኛ ቆሮንቶስ ምራፍ አንድ ላይ ስትሄድ የጥንቷ ቤተ ክርስቲያን በቆሮንቶስ ቤተ ውስጥ የጸጋ ስጦታዎች እንዴት እንደሞላባት የሚናገር ክፍል ምራፍ አንድ ላይ እናገኛለን እንደዚህም የጌታችን የኢየሱስ ክርስቶስ መገለጽ ስጠባበቁ አንድ የጸጋ ስጦታ እንኳ አይጎድልባችሁም ስለዚህ የጸጋ ስጦታዎች በቆሮንቶስ ቤተ ክርስቲያን ሐዋርያው ጳውሎስ በተከላት ውስጥ የማይጎልባት ሆነው በብዛት እንደሚሰሩ ነው የምንመለከተው ይሄ በብዛት የሚሰራው የመንፈስ ቅዱስ ግን አገልግሎት ቤተ ክርስቲያኒቷን ስታይ ግን ብዙ የተመሰቃቀለ ነገር ነበራት በህይወትን በህይወትም አሁን ከአንድ እስከ አራት የተከፋፈሉ በሐዋርያት እንደው ስም በሐዋርያት ስም የተቧደነች ነበረች በቃ በሐዋርያት ስም ከአንድ አራት የተቧደነ አምስትና ስድስት ደግሞ ስትመለከት የከተማው የመቅደሱ ይሄ በቆሮንቶስ ያለው የመቅደሱ የጣዖት ላይ ያለው የዝሙቱ የህይወት ወይም ደግሞ ይሄ ምንድን ነው የሚባሉት ዝሙ ተዳዳሪዎች በመቅደስ ውስጥ ያሉ ወደ ቤተ ክርስቲያን ውስጥ ገብቶ በጣም በጣም እንደሆነ አምስትና ስድስትን ማንብብ ይቻላል በአመፀኞች ፊት መፋረድን በወንድሞች ፊት ማለቅ ያለባቸው በቤተ ክርስቲያን ውስጥ ማለቅ ያለበት ነገር እነዚህ እነዚህ ነገሮች አምስት ስድስት ላይ እናገኛለን ከስምንት እስከ አስር ደግሞ እንዲሁም ምዕራፍ ሰባትን የዘለልኩበት ምክንያት ስላለኝ ከስምንት እስከ አስር ደግሞ ለጣዖት በተሰዋ ስጋ በመብላት ጉዳይ ላይ ባለ የአምልኮ ስርዓት ውስጥ የጌታ የአምልኮ ስርዓት ውስጥ አንዳንዶች ይህንን እውቀት እስከምን ለጥጠውታል በጣዖት ቤት ውስጥ ጣዖቱ እየተመለከ እዛው ቁጭ ብሎ እስከ መብላት ይሄንን አይነት ፌሎሽፕ ማለት ነው አጋንንቱ ባለበት አጋንንቱ በሚመለክበት በዛ ውስጥ ይሄ አይነት እውቀት አለ ምንም አልሆን የሚል እውቀት እንዳላቸው ያ ለዛ ነው እንግዲህ ከምዕራፍ 1ሁለት 11 ዘለየ ደግሞ ከ12 1 ጀምሮ እስከ 14 ደግሞ መንፈሳዊ አሁን ቅድም ያነሳው የተመሰቃቀለ የመንፈስ ቅዱስ እንቅስቃሴ ልምምዶች እንደውም ከመንፈሳዊ ስጦታዎች ከልሳንን በጣም በጣም ልሳን የመንፈሳዊነት የመንፈሳዊ እድገት መለኪያ ተደርጎ እስከሚገለጥበት ፕሮብሌም ነበረ አሁን ምንድን ነው ይሄ የሚያሳየን እንዲህ አይነት ነገሮች በህይወትም በልምምዳዊ ስህተትም አንዲት ቤተ ክርስቲያን ታልፋለች ማለት ነው ሰው እስካለ ድረስ ስህተት ይኖራል ነቢያቶቹ ይሳሳታሉ በዛ ስጦታ ውስጥ ውስጥ የሚታልፈው ማህበር ይሳሳታል ማለት አሁን ጳውሎስ ነው እንደዚህ አሁን ጳውሎስን ነው እኛ መመልከት ያለብን ለእንደዚህ አይነት ቤተ ክርስቲያን የጻፈው መልእክት ነው አይደለርማል ስለዚህ መደነቅ የለብንም እንዲህ አይነት ክስተት ካለ እንደ አንደኛ ቆሮንቶስ ያሉትን መልእክቶች እንዴት ነው ጳውሎስ የጻፈው እንዴት ነው ወደ በመካከላቸው ያለውን እስካሁን ድረስ ያየናቸውን ነገሮች የመለሰበት ሐዋርያዊ ብዕርን ማየት አለብን ስለዚህ ይሄንን ለምንድነ ያነሳሁት ጥንትም ነበረ ለማለት ነው አሁንም አለ ወደፊትም ይቀጥላል ግን ይሄ ማለት የመንፈሱ ቅዱስ እንቅስቃሴ ካሪዝማቲኩ እንቅስቃሴ ሮንግ ነው ማለት አይደለም ከእግዚአብሔር አይደለም ማለት አይደለም በዚህ በሰው ውስጥ ሆኖ በሚሳሳተው ውስጥ ሆኖ የሚገለጥ ስለሆነ ስህተቶች ይታያሉ ስለዚህ ስህተቶቹ ግን በመጽሐፍ ቅዱስ በበሰሉ ሰዎች በበሰሉ ሐዋርያት በሰሉ የቤተ ክርስቲያን መሪዎች በማስተማር በማሰልጠን እሳቱ በማይጠፋበት ሁኔታ እነዚህ አገልግሎቶቾች በማይጠፉበት ሁኔታ በደም ስልጠና እየተሰጠ ምክር እየተሰጠ ትምህርት እየተሰጠ እንደ ቆሮንቶሱ ማስተካከል አለብን አፕሮቻችን ይሄ ነው መሆን ያለበት ቤተ ክርስቲያን ክንት ማለት እንችላለን ቶሚየቆሮንቶስ ቤተክርስቲያን የነበረው ማህበረሰዊ ካልቸር ከዛ አለም ዓለም አምልኮ ገና መምጣታቸው ነው ከልምምዱ መውጣታቸው ነው ያኔ ቤተ ክርስቲያን ዛሬ ካለሁ አሁን ከብዙ ዓመታት በኋላ እኛ ያለውን ኮንቴክስት ኦሮንጦስ ጋር ካለው በሰዓቱ ከነበረው ማህበረ ምመናን ጋር ማያያዝ እንችላለን ብል ነው አውድ ይሄ ተግባራዊ አውዶች ሁልጊዜ ይለያያሉ እንደ ዘመኑ የማን የማይለወጠው ምንድ ነው መጽሐፍ ቅዱሳዊ የአዲስ ኪዳን እውነት ነው የአዲስ ኪዳኑ እውነት ለሁሉም ዘመን ለሁሉም ወቅት ለሁሉም ከተማ ላለች ቤተ ክርስቲያን ለሁሉም ቦታ ለምትኖርና ለምትገለጠዋ ቤተ ክርስቲያን ግን ይሆናል እውነቱ ስለዚህ እነሱ የተገለጡበት የስህተት አገላለጥ አሁንም ሊኖር ይችላል ግን የእኛ ደግሞ ያለው ስህተት ሌላ ሊሆን ይችላል ተመሳሳይ ሊሆን ይችላል የተለያየም ሊሆን ይችላል እውነቱ ግን ለሁለቱም አንድ ነው ይሄን ነው እውነቱን ግን ለሁሉም የሚሆነው እውነት መጽሐፍ ቅዱሳዊ እውነት ግን አለን በዛ እውነት ነው መዳኘት ያለበት ይሄ እንቅስቃሴ ምክንያቱም ስህተት አለ ተብሎ ሁሉም ነገር መንፈስ ቅዱስ የሚሠራው ሥራዎች ሁሉ ትክክል አይደሉም በአሁን ዘመን እንደውም የለም ለሚሉት ደጋፊ ሐሳብ ሊሆን አይችልም ምክንያቱም ቆሟል የሚሉ ሰዎች ስላሉ ለእነሱ ማረጋገጫ ሰጫ አይደለም ያ ነገር ድሮም ነበረ ድሮም ነበረ አሁንም አለ ስህተት ይኖራል ስለዚህ ስህተቱ ግን መታረም ያለበት በዘላለማዊው የእግዚአብሔር ቃል እውነት ነው መታረም ያለበት በበሰሉ ሰዎች መታረም አለበት የአሁኑ ዘመን ከነዚህ አሁን የኛ የሚለየው ምንድን ነው የተደራጀ ከገንዘብ ጋር የተያያዘ ከክብር ጋር የተያያዘ በተቋም ውስጥ ራስን ትልቅ አድርጎ ከመሳል ጋር እና አንጋፋ ሆኖ ከመውጣት ጋር የተያያዙ መንፈስ ቅዱስ ሰራሽ የሚመስሉ የተመሳሰሉ እሳቶች የተመሳሰሉ ሰርሰው ሰራሽ እንቅስቃሴዎች አሉ እነሱ ናቸው አሁን የረበሹን ይሄ ቅንነታዊ ስህተት አይደለም የረበሸን እሱም አድሮም ነበረኩ ብዙ ዘመን ላይ ነበረ የኢትዮጵያ ቤተክርስቲያን ውስጥም ብዙ ነበር እኩ እንደዚህ ነገር ግን በዚህ ሌቭል አልረበሻትም ለምንድን ነው ቅንነት ስላለው እና ቶሎ ብሎ ይታረማሉ በሳል ሰው ሲያገኙ ሲማሩ ሲሰለጥኑ ይታል አሁን እኮ ቢሰለጥኑ የማይተው ቢማሩ የማይተው ቢወገዙም የማይተው አየው እንዴት ደረጃው ከፍ ያለ ነው ያሁኑ ለምንድን ግባላቸው ግብ ማለት ነው ሳየ ግብ አለ ስለዚህ ያ ግብ የተሳሳተ ግብ ከውስጣቸው ካልወጣ በስተቀረ ይህንን ነገር ሊያቆሙ አይችሉም ይሄ ስለ አንዳንዶቹ ነው ግን አንዳንዶቹ ደግሞ ያቆሙ አሉ እኔ የማቃቸው ራሱ አንዳንዶቹ ያቆሙ አሉ ስታነጋገር ምልስ የሚሉ የሚደነግጡ እውነት መስሎን ነበር የሚሉ እውነት እንደመሰላቸው እንደው በጣም አስገራሚ ቢሆንም ማለት ቢያስገርምም ለምን ይሄ ማንኛውም ይሄ አንዳንዱ ነገር እዚህ የሚሰማው ነገር አሁን ሚዲያ የሚታየው ነገር የማያምነው ማህበረሰብ ራሱ የሚለየው ነው እስከዚህ ድረስ ህሊና ያለው ሰው ሊመረምረው የሚችል ነገር ነው አሁን አየሩ ላይ ተነጥፎ አገሪቷ ላይ ተነጥፎ ያለው በወንጌላዊ አማኞች ስም እየተደረገ ያለው ነገር ማለት ነው ስለዚህ እኔ አሁንም ምንድን ነው እንደነዚህ አይነቶቹ ሁልጊዜ ይኖራል ነው እነዚህን ማጥፋትም አንችልም ግን የሚመለሱም ደግሞ አሉ ከዛ ደግሞ ሌላው ሶስተኛ ዚጋ ጋር ማየት ያለብን በነሱ የሚገለገለው ህዝብ ላይ መሰራት አለበት በነሱ የሚገለገለው ህዝብም ራሱ ላይ መሰራት አለበት እና እነዚህ ነገሮች ናቸውና ግን በጣም መጠንቀቅ ያለብን የመንፈስ ቅዱስ ስጦታዎች በአሁን ዘመን ይሰራሉ እየሰሩም ነው በቤተ ክርስቲያን ታሪክ ውስጥ ሁሉ መንፈስ ቅዱስ አንደኛው በክብር ወጥቶ ኢየሱስ ማለት ነው ስራውን ጨርሶ ወጥቶ ሌላኛው ደግሞ በክብር ወርዶ መንፈስ ቅዱስ ቤተ ክርስቲያን ጋራ አብሮ እየሰራ የሚያሰራ መለኮት ነው ስለዚህ ቤተ ክርስቲያን ያለሱ አይደለችም ሁልጊዜ ለዘላለም ከናንተ ጋር እንዲኖር ስለሚል ለዘላለም ከእኛ ጋር ኖሮ ሊሰራ ነው መንፈስ ቅዱስ የተሰጠን ስለዚህ ስህተቶች አሉ ማለት መንፈስ ቅዱስ የሚሰራ እውነት ቅርቤታዎች በትክክል የበሰሉ የሉም ማለት ግን አይደለም ትክክለኛ ትንቢቶች አሉ ትክክለኛ ፈውሶች አሉ ትክክለኛ ተአምራቶች አሉ ትክክለኛ የመንፈስ ቅዱስ ትክክለኛ የአጋንንት ዲሊቨራንሶች አሉ ትክክለኛው አለ ስለዚህ እሱ እሱ ላይ ማተኮር ያስፈልጋል ያንንም ደግሞ አገር አቀፍ ምክክር ተደርጎ እኔ በዛ ነው ማም በአገር አቀፍ ደረጃ ምክክር ተደርጎ በአገር አቀፍ ይህንን የሚወክላቸው ሰዎች ተገኝተው እነዛም ሰዎች ተጠርተው እንዲመጡ ተደርጎ በዛ ልክ ኬዙ ተነስቶ ከዛ በኋላ ይሄ እምቢ ያለውን ማውገዝ ወደሚለው አሁን ግን ሁልጊዜ ሳይሰራ ነው የሚወገዘው እሱ ጋር እንዳይነሳው ለጥያቄ የቱጋኖ ስብራቱ ነው ያለፈው በተለይ አንድ ዲኬድ ነው የሚባለው አስ ዓመት ያለፈው አስር ዓመት ነው በተለይ እንደዚህ ነገሮች በጣም ጎልቶ የመጡት እና አንድ የሚስተዋለው ነገር ምንድን ነው ከምዕራብ አፍሪካ ነው የገባው ከምዕራብ አፍሪካ የገባ ነው ከዛ እሱ ልምምድ በደንብ እየጠነከረ መጣና አለመደማመጥ ከዛ አባቶችም አይሰሙም በዚህ በኩል ይሄን ነገር ውስጥ ያሉትም ማንም ምንም አያገባው ማንም ምንም አያመጣም በሚል በማን አለብኝነት ነው የሚሄደው ህዝቡ አለ አብሯቸው እነሱ የሚከተላቸው በዛም ያሉት አንቀራርብም አናወራም ቁጭ ብለን ሶሉሽን አንሰጥም የሚል ጋፕ ነው የተፈጠረው ዞሮ ግን በማያምነው ማህበረሰብም በየትኛውም እነህ ሰዎች ወንጌላውያን ተብሎ መጠራታቸው ፕሮቴስታንት ጴንጤ ተብሎ መጠራታቸው ማንም ሰው በዛ ምብሬ ውስጥ የእናንተ ሰባኪ መባሉ አልቀረም አናወራቸውም አንቀርባቸውም የኛ አይደሉም ቢባልም በዚህ ሳይድ ማለት ነው ስለዚህ እሱ ጋ እሱ ስብራት ጋር ነው አንደኛ አለመደማመቱ አለመሰማማቱ ተፈሪ ወይም ተው የሚባል አባት እንዳይኖር የሆነበት ለምንድን ነው ስብራቱ የቱ ጋር ነው የኢትዮጵያ ቤተ ክርስቲያን በአጠቃላይ ትልቋ ኢቫንጀሊኳ የወንጌላዊው ማህበረሰብ እንደነዚህ አይነት ስህተቶችን ወይም ደግሞ በትልቁም ያለውን ስህተት በትንሹም ያሉትን ይሄ ሰዋዊ ክፍተቶች የያዘችበት ታሪኳ ወደኋላ ቢጠና ትክክል ነው ተብሎ እኔ በራሴ ትክክል ነው ብዬ አላምንም ለምንድን ነው እንዲሁ ሁልጊዜ ትክክል ሳይጠራም ተጠርቶም በሰው መረጃም በተሳሳተም መረጃ ሰው ይወገዛል እኛ ሀገር ከድሮ እንግዲህ ከጥንት ነው ምነግረ በቃ ማለት የመጨረሻውን ድምዳሜ ለመስጠት በጣም ጉልበታምናት አየ መሀል ላይ የሚደረጉ ነገሮች አሉ እኮ በአጥቢያ ከሆነ በአጥቢያ ውስጥ በሀገር የሆነ ተቋም ላይ ከሆነ በሀገር አቀፍ ተቋም ውስጥ ሰውየው ተጠርቶ እውነቱ ታይቱ እንደዚህ ብዙ ነገሮች ግን የሰሚ ሰሚ አይቻለሁ በሚሉ ሰሚቻለሁ ነበርኩ በሚሉ ያልነበሩ ሰዎች እኮ ነበርኩ የሚሉ ናቸው ማለት እንደዚህ የሰው ልጅ እንደዚህ ይላል ገጥማ ቅ ሳይኖር ነበርኩ ብሎ ለማውራት የሚፈልግ በእነዚህ አይነት እየተደመጠ ስታወግዝ ነው የኖረችው ይ ነው እና ሌላኛው ሁለተኛው አለም የምት ደግሞ ወርክሾፕ ይሰራል በወርክሾፕ አምናለሁ ማንም ሰው ያምናል ግን ወርክሾፑ የሚያቁት ሰዎች ይሰበሰባሉ የሚያቁት ሰዎች ያጠናሉ የሚያቁት ሰዎች ያንን ወርክሾፕ ሰርተው እንዲህ አይነት ነገር ተሰራ ብሎ በአደባባይ ላይ ይነገራል ያ ወደየ አብያተ ክርስቲያናቱ አይደርስም እንደገና ደግሞ እነዚህ የተሳሳቱ የሚባሉትንም ሰዎች አይጨምርም አይጨምርም የሚያውቁት ሰዎች ናቸው አጥንተው ተጠንተው አዲስ እንደም በጣም በደንብ ተጠናክረው እነሱ እንደም ተጠናክረው ይወጣሉ ወደ ቤተ ክርስቲያን ወደ ታች ግን አይዘልቅ አንዳንድ የተከሄዳቸው ነገሮች በከፊል ጥሩ ሆነው ሙሉ ግን ሙሉ አልነበረም ይሄ ይሄ ነገሮች አሁን የሚወገዙ ሰዎች አንዳንዶቹ ትክክል ሆኖ የተገኘ ህዝቡ ይሄን አወቃለ ወቅት ላይ አንዳንዶቹም ወይም በስልጣን ይሆናል ወይ ህዝብ ወሰደብኝ ሊሆን ይችላል ወይ ከኋላችን መጥቶ ሊሆን ይችላል አይ ብዙ ነው ብዙ ኢንትረስት አለ እኛ አገር የትምህርት ብቻ አይደለም የልምምድ ብቻ አይደለም አሁን እንደዚህ አገር የሚለብሰው ማንም ሰው የሚያየው ስተታውን መጣ እንጂ ድሮ እኮ እንደዚህ አይነት አልነበርም። የድሮ ደግሞ ምንድን ነው መሰለ ፉክክር ነው እንትን አለ ብዙ እንደገና ደግሞ እምነቶች አሉ የተሳሳቱ እምነቶች አሉ እነሱን የተሳሳቱ አካሄዶች አንዱ የሚያምነውን አንዱ ካላመን ራሱ የመጨረሻ ውግዘት የሚወገዝበት የቅርብ አመት እንትናችን ነው በቃ የ20 እና የ ታሪክ ነው አሁን የምንማውራ እና የቅርብ ጊዜያቶች ናቸው እና እነዚህ ነገሮች የአመት ጣጣ አለ አሁን ከዛ በኋላ ምን ሆነ አንድ ሰው ከተወገዘ ትክክል ነው ለምንድ ተመቅኝተው ነው ቀንተው ነው የሚለው ህዝቡ ውስጥ ገባ ይሄ ምንድን ነው በትክክለኛ ፎርማል በሆነ ተጠንቶ በቅንነት ሰው ለማቅናት እውነት መረጃ ተሰብስቦ ትክክል ነው ተብሎ ተደራይቶ ጥናት ተደርጎበት ይሄ መጽሐፍ ቅዱሳዊ ጥናት ሳይሆን የስልጠናው ጥናት ሳይሆን ነገሩ በትክክል እንደዛ ናቸው ወይ ተብሎ ያውኑ የወል ሚዲያም ላይ በቪዲዮም በቲክቶክም ይሰጠሃል በዛ ዘመን ግን እንደዛ የለም የለም ዝም ብሎ የሰሚ ሰሚ ነው ማንም ሰው አይጠራህም ማንም ሰው አሚያነጋግርህም የለ ደብዳቤ ጽፈ እንደዚህ ነው ውስጥ ምንድን ነው ያለ ብትልም አይመልሱልህ እንግዲህ ይሄ እኛ ያለፍንበትን እኛ የምናቀውን ነው ምነግርህ አሁን ከዛ በኋላ የተከሰተው ነገር ምንድን ነው ሰው በሆነ ዘመን ላይ ይወገዛል ከዛ በኋላ ደግሞ በሆነ ዘመን ላይ ይከበሉታል። ሲያወግዙት መለኪያው ምንድን ነው ሲከበሉት መለኪያው ምንድን ነው ይሄ በኢትዮጵያ ቤተ ክርስቲያን ውስጥ የነበረ ነው እነዚህ ታሪኮች አሁን ሐሰተኛ የሚባለው ሲመጣ ሰው እንደ በፊቱ እውነተኛ ነው ብሎ መሄድ ጀመረ ከዛ ደግሞ እየተከተለ ያለው ነገር የማያነብ ህዝብ አየው ያልሰለጠነ ደቀ መዝሙር ያልሆነ ነገሮችን የማይመረምር ሲሆን ደግሞ ምን ይሆናል በመድረክ ላይ የሚቅመጣውን ሁሉ አሜን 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 የሚል አሁን ያለ ህዝቡን ግን ማውቀስ እንችላለን አሁን ብዙዎቹ አሁን የተነሱ ሰው ጋር የተነሱት አገልጋዮች በዚህ በስተት ልምምድ የሚወቀሱት ጋር አብያተ ክርስቲያናት የሚወቅሱት ህዝቡን ስላላስተማራችሁት ነው የእናንተ ጥፋት ነው እዚህ ያለው የሚል አንድ አርጊመንት አለ ሌላኛው ደግሞ ህዝቡ ይሄ የችግሩ ዴብዝ በምንድን ነው በአወየትን ፍጩ ብቻ ዱቄት ማምጭ መንገድ ሶሉሽን የሚፈልግ አይነት ህዝብ አለ አንደኛ ለችግር መፍትሄ የሆነ ሱፐርናቹራል ፓወር በፈጣሪ የሚያምን ህዝብ ስለሆነ ከዲቫይን ነው ከየትኛውም ጠንቋይ ጋር ይሄዳል ዲቫይን ነው ብሎ አስቡ ማለት ነው ስለዚህ ለችግሩ መፍት ለችግሬ መፍትሄ ዲቫይን ነው ብሎ አስቦ በመሄድ በጣም ደሞ የተወሳሰበው ኢኮኖሚካል ችግር ሊሆን ይችላል ወይ በልጅ ሊሆን ይችላል ወይ የመሬት ችግር ሊሆን ይችላል በጣም ብዙ ኮምፕሊኬሽን ያለበት ህዝብ ስለሆነ መፍትሄ ፍለጋ ችግሩ ነው የሚያስወስደው የሚል አርጊመንት ያቀርባሉ ብዙዎች እና ህዝቡን አንደኛ አላስተማር ነው። ሁለተኛ በጣም ችግሩ ነው የሚወስደው ሁለት እንትን አለ እሱ እንዴት ታዋለ ህዝቡ ላይ ለመፍረድ ነው መሰለ ችግር ከውድቀት ጊዜ ጀምሮ ያለና የሚኖር ከውድቀት ጀምሮ እኮ ነው የሰው ልጅ በቃለም ሰው በወደቀው አለም ውስጥ ነው የሚኖረው በክርስቶስ የመስቀል የመዋጀት ስራ ከዳን በኋላ ይሄ አለም ይሄ ዓለም አሁንም ፍጹሙ የድነት የመዋጀት ነገር ክርስቶስ መጥቶ እስከሚዘጋ ድረስ ዲያብሎስ ባለበት ኃጢአት ባለበት የወደቀው ስርዓት ባለበት ነው የሚኖረው ይሄ ማለት ምንድን ሁሉም አይነት ችግሮች ሁሉም አይነት መከራዎች ሁሉንም አይነት ፈተናዎች እዚህ ምድር ላይ በክርስቶስ አምነ ድንህም ይገጥመሃል ማለት ነው ያ በቃ ያለ ነው አሁን አገጣጠምህ እንዴት ነው ከመጣ በኋላ እንዴት እርምጃ ተወስዳለ የሚለው መጽሐፍ ቅዱሳዊ አቀራረቡ እንዳለ ሆኖ ነገር ግን ይሄ ያለና የሚኖር ነው አሁን ዋናው ነገር ምንድን ነው በችግር በሰዎች መጀመሪያ ቤተ ክርስቲያን አየህ ምንድን ነው መሰለ ቤተ ክርስቲያን ወይም የእግዚአብሔር መንግስት ወይ ኢየሱስ ክርስቶስ የሰዎችን ሁሉ ችግር መፍቻ ነው ብለን የተቀበል ነው አየ አቀባበሉም እንትን ነው አቀባበሉ መጀመሪያ ስንቀበለው አቀባበሉ ማለት ነው አዎ እግዚአብሔር የሰውን ልጆች ሁሉ ችግር እንደየ ደረጃውና እንደየ ፈቃዱ የሰው ልጆች ሁሉ በክርስቶስ ኢየሱስ በመንፈስ ቅዱስ አማካኝነት ይፈታል ዋናው ግን እሱ ነው ዋናው ኮኛ አሁን ክርስቶስ የሚባለው የመጣው ክርስቶስ የተባለውን የተቀበል ነው ክርስቶስ መለኮት ሰው የሆነው ዘላለማዊ ነገር ሊሰጠን ነው ከምድር ያለፈ ነው ከጊዜያዊ ክፍተቶቻችን ያለፈ ነው አየ ይሄ ከሰማንያና ከመቶ ሀያ ዓመት ያለፈ ነው ሰማንያናው መቶ ሀያ ዓመት ያለፈ ነው ኦኬ በሰማንያውና በመቶ ሀያ ዓመቱ እነዚህ ነገሮች ሁልጊዜ በሰው ላይፍ ውስጥ ይኖራሉ የሚያምንም የማያምኑም የሚገጥመው አንድ አይነት ነው በዚህ ዓለም እስካለን ድረስ ማለት ነው እሱን ሊለይልን አልመጣም አይደል እንዴ እኛ ግን እነዚህን ነገሮች የምንገጥምባቸው መጽሐፍ ቅዱሳዊ እውነቶች ግን ከሌሎቹ ይለያል ሌሎቹ ይገጥማቸዋል እኛ የሚገጥመንን የምናይበት መነጽር አለን እውነታ አለ አየ አሁን ምንድን ነው ችግር ገጥመዋል ችግር አለብህ ክፍተት አለብህ አካላዊ ቁሳዊ ኢኮኖሚያዊ አለብህና በመድረክ ላይ የሚመጣው ምንም አይነት ሐሰተኛው መሲህም ቢሆን ተቀበለው ችግህን ከፈታ ይሄ በጣም አደገኛ ነገር ነው በጣም አደገኛ ነገር ነው ስለዚህ የህዝቡ የጥንቷ ቤተ ክርስቲያን እኮ ኢኮኖሚያዊ ችግር ነበራት ያልነበራት ነገር አለ የድህነት ጥልቀት የነበራት ናት የኢየሩሳሌሟ የይሁዳ ቤተ ክርስቲያን እኮ በአሕዛብ ቤተ ክርስቲያን ኢኮኖሚካሊ ስትረዳ ነበር እኮ በተደጋጋሚ ተደጋጋሚ ይሄ ነገር ያለና የሚኖር ነው ነገር ግን የሚበልጠው ምንድን ነው የእግዚአብሔር እውነት የእግዚአብሔር እውነት በክርስቶስ ኢየሱስ የተገለጠው ከእኛ አሁን ጊዜያዊ ፍላጎት በላይ ዘላለማዊ ነው ዘላለማዊውን እውነት በዋናነት ንጣፍ አድርገን እሱም ጊዜያዊ ችግራችንን የሚፈታበት ቁልፍ እና መርህ አድርገን ዋናው ክርስቶስን እና ዘላለማዊውን ሕይወት የሚሰጠን አካላዊ ገንዘባዊ ይሄ ያለ ጊዜውን መፍቻ ሁሉ ጽድቅ ያለበት ነው ነው ጽድቅ ያለበት ነው ወንጌል ወንጌል የሚሸት ነው እነዚህ ነገሮች ሳይኖሩ አንድ ሰው ጊዜያዊ ፕሮብሌሜን የሚፈታልኝ ከሆነ እሱ ሰው ትክክል ነውና የፈለገውን ይመን ግን በቃ ጊዜያዊን ነገር ይፍታ የሚል መጽሐፍ ቅዱሳዊ እውነት የለም ለዚህ ነው ህዝቡ ኃላፊነት አለበት መጽሐፍ ቅዱስን በራሱ ማንበብ እዛ የሚሄድበትን ቦታ ልምምዶቹንም ትምህርቶቹንም የአገልጋዩንም ሕይወት በመጽሐፍ ቅዱስ መነጸር አይቶ መለኪያ አስቀምጦ በመለኪያ አይቶ ዘላለማዊውን እውነት ጥሶ ጊዜያዊውን መፍትሄ የሚሰጠኝ ከሆነ ከጊዜያዊው መፍትሄ ይቅርብኝ ዘላለማዊው እውነት ከሚሻር ብሎ በዚህ ላይ የወሰነ መሆን አለበት እነዚህ ነገሮች ከሌሉ ግን ይሄ እንደዛ ማለት ቅድም እንዳልከው ነው እኮ ጊዜያዊ ነገርን የሚፈታልም ከሆነ እኮ ጣንቋ ይጋለቴ ነው ማለት ነው አየው በጊዜያዊ መፍቻ ህዝቡ ነፃ ሊወጣ አይችልም ነጻ ሊወጣ አይችልም እሱ እኮ ነው ይሄ ነገር ይሄ ነገር ነገር ነው ደቀ መዝሙርነት እኮ ነው በመካከል ላይ የጠፋው በክርስቶስ ኢየሱስ ደቀ መዛሙርት እያደረጋችኋቸው አየ እያስተማራችኋቸው ደቀ መዛሙርት እያደረጋችኋቸው አጥምቋቸው ነው አይደለም ያለው በአቦወልድ መንፈስ ቅዱስ አጥምቋቸው ደቀ መዝሙር እዚህ አሁን መሀል ላይ ያለን ክፍተት ምንድን ነው መሰለ ሰው ጌታን ተቀበለ እንበል አሁን እሱንም እኮ የተቀበለው ጌታ ምን አይነት ነው ምን ተሰብኮለት ነው ሙሉ ሙሉ የወንጌሉ ክርስቶስ የአዲስ ኪዳኑ ክርስቶስ በጥላነትም በእውነታም የተገለጠው ክርስቶስ በምላት ተሰብኮለት ነው ያመነው የሚለው እንዳለ ሆኖ ማለት ነው እሱ እንዳለ ሆኖ እሺ ከተቀበለ በኋላ ሁለተኛው ስቴፕ ምንድን ነው ደቀ መዝሙር መሆን ነው አየ ተቀበለ ብለን በዚህ ልክ ተቀበለ እንበል አሁን ያ መቀበሉም ዋስትና አይሆንም ያ መቀበሉ ደግሞ ምን አለው የደቀ መዝሙር ትምህርቶች አሉ ደቀ መዝሙር መሆን ተማሪ መሆን ተከታይ መሆን አ የተከተል የተቀበለውን ጌታ ሙሉ በሙሉ በእሱ እውነት ስር እና ጥላ ስር የመኖሩን አስተማማኝ የሆነ አካሄድና ቁመና ውስጥ መግባት መቻል አለበት እነዚህ ነገሮች ናቸው የጠፉት ስለዚህ የመሪዎች ብቻ ሳይሆን የህዝብም ክፍተት አለ ህዝቡ በራሱ መርምር እኮ ይለናል አይተ መጽሐፍ እኮ መርምሩ ይላል አሁን ትንቢት ሲነገር ሁሉም ጉባኤ ሁሉ ይመርምር ይላል ስለዚህ ምን ማለት ነው ጉባኤው ሊመረምር የሚችልበት ቁመና ያስፈልገዋል ማለት ነው መጽሐፍ ቅዱሳዊ ቁመና የእውቀት ቁመና ያስፈልገዋል መመርመር የሚችልበት ይሄ በመንፈሳዊ ዲዘርኒንግ አይደለም በመጽሐፍ ቅዱስ ዲዘርን አድርጎ ይሄ ትክክል አይደለም ይሄ ትክክል ነው ወደሚለው መምጣት መቻል አለበት ስለዚህ ፈትኑ ይላል አይደለ ሌላ ሌላኛው ተሰሎንቄ ላይ ደግሞ ፈትኑ ይላል እንዴት ነው የምንፈትነው ይሄኛውን ይሄኛውን ከዚህኛው ትክክል ነው ትክክል አይደለም ብሎ ክፉውን ከመልካም ነጥለ ምን መልካሙን ትወስዳለ ክፉውን ምን አድረ ወይም ትጥለዋለ ስለዚህ መፈተን የሚችል ሰው ግን ምን አይነት ሰው ነው መፈተን የሚችል ሰው የተማረ ሰው ነው መፈተንም የሚችል ሰው የመጣለትን የቀረበለትን ነገር መገምገምና ትክክል አይደለም ትክክል ነው ብሎ ማየት የሚችል ሰው ነው ስለዚህ ህዝቡ ይሄንን የማድረግ ግለሰባዊ ማላፊነት አለበት የአመራር ከአመራር ብቻ ሳይሆን ግለሰባዊ እንደ ደቀ መዝሙር አላፊነት ህዝቡም ጋም አገልጋዩም ጋር ነው በጣም ጥሚ አሁን መጠይቅ ጥያቄ እንግዲህ ብዙዎች ጥያቄ የኦዲንስ አንተን የሚወዱ የሚያውቁ ሰዎች እንዲመለስላቸው ይፈልገ ነው እ በተደጋጋሚ እንደ ግል ጠይቄ ምላሽ አግኝቻለሁ የመጀመሪያው በዚህ ዘመን እንግዲህ መጽሐፍ ቅዱስ እንደሚነግርን የመጨረሻው ዘመን እንደሆነ ሁላችንም ስለምናምን ሐሰተኛ ነቢያት ሐሰተኛ አስተማሪዎች ሐሰተኛ ክርስቶስ መሲሁ እንደሚመጣ መጽሐፍ ቅዱስ ይነግረናል እንግዲህ በእኛ ጳውሎስም በዘመኑ የመጨረሻ ዘመን እሱ ባለበት እንደሚሆን አስቦን ይኖረው እኛ ደግሞ ከሁለት ሺህ ዓመት በኋላ እንደዛው ነው ነው ይሄንን የሚፈረጁት ጋር ቶሚ በጣም ወዳጅነት አለው መድረካቸው ጋር ይሄዳል ያበረታታቸዋል ፐርሰናል ከሱ ህይወት ጋር ደግሞ ብዙዎቹ አይሄዱም እሱ በጣም ሲምፕል ሰው ነው ብዙዎቹ በጋርድ ቲንት የሆነ መኪና እንደ መንግስት ባለስልጣን የሚጠቀሙ ምናምን ናቸው እኔ እስከማቋንተ ተነስተ እዚህ በናዳም ልትሄድ ትችላል ከዚህ ሲምፕል ሆነ ነው የምትንቀሳቀሰው እና አንደኛ ከሱ ህይወት ከሱ አገልግሎት ከሱም ትንጋ የማይሄዱ ሰዎች ጋር ይታያል ሁለተኛ ሀሰተኛ ተብሎ የተፈረጁትም በመሄድ እውቅና እየሰጣቸው መድረካቸውን በማጋራት አጋርነቱን እያሳያቸው ነው ይህን ለምን ያደርጋል ለምን ይሄዳል በምን ሞቲቭ ነው ያን የሚያደርገው የሚል የብዙ ሰዎች ጥያቄ ነው የብዙ አማኞች ሚዲያም ላይ ይላሉ ሲሉም ሰምቻለሁ በተለያየ አጋጣሚ ምታረግበትን መንፈስ ለምን እንደምትሄድ ቶሎ ጥያቄ ነው ምክንያቱም መጠየቅ አለብን ሁላችንም መመርመር መገምገም እንደገና ደግሞ የምናደርጋቸውን ነገሮች ትክክል ነው ትክክል አይደለም ብለን ልንመዘን ይገባል ሰዎች እስከሆነ ድረስ በእንደዚህ አይነት ጥያቄዎች እና በእንደዚህ አይነት ኮስችኖች እንትን አይደለሁም ትክክል ነው ባይ ነኝ ምንድነው የእኔን ሳይድ ደግሞ ማዳመጥ ተገቢ ነው ይሄን እንግዲህ ይሄ ብዙ ስለሚጠየቅ በብዙ ሚዲያዎች ላይ ባለሁበት ላይ መልስ ሰጥቻለውን መካከል አነሰዋለውኝ አነሰዋለውኝ ደግሞ ሁሉ እነሱ ጋር አሁን ምንድን ነው ትክክለኝ ሐሰተኛ ናቸው ሐሰተኛ አይደሉም የሚለው እኮ የተፈረጀው በጅምላ ነው በጅምላ ነው የተፈረጀው አሁን በአሁን ዘመን የተደራጀ ስህተት የሚሳሳቱትን ለመለየት በጣም ቅርብ ነው ቅርብ ነው ማለት ነው ሚዲያው ላይ ያለውን ሰብሰብ ባድርገህ የተደራጀ መሆኑን ማየትም ትችላለህ የተደራጀ ያልሆነ ስህተትንም ለመለየት ሰብሰብሰብ የአፍ ወለምታ ወይም ደግሞ መስሎት የተናገረውንም መለየት ችላለ ቪዲዮ እንደዚህ ሰብሰብሰብ ተደርጎ ማለት ነው አሁን የትኞቹ ናቸው የትኞቹ አሁን የምንሄድበት ሁሉ ስህተት ነው እኔ እንደምን እንዴት እንደማስብ ልንገረህ ከዚህ በፊትም በአንተ ላይ ትንሽ ያነሳውት መሰለኝ? አሁን አገራዊ የወንጌላዊ አገራዊው ንጣፍ አጠቃላይ ማለት ነው አጠቃላይ ከስህተት የጸዳ አለ እንዴ አሁን መድረኮች አሁን መጠኑ ነው እንጂ የሚለያየው በልምምድ በለው በአስተምሮ በለው በህይወት በለው አገራዊ ንጣፍ ነው የትኛው መድረክ ነው ንጹ የትኛው መድረክ ነው ቅዱስ ሚዛኑ በራሱ ችግር አለ ሚዛኑ በራሱ ችግር አለበት አሁን እኛ ይውልል የሚያዋጣን ምንድን ነው መሰለ ይሄ አንሷል ይሄ መካከለኛ ነው ይሄ በስቷል እየተባባለን ከምንሄድ ከምንሄድ ብዙ ጊዜ ነው የማቀርበው ሀሳብ አገራዊ የሆኑ አሁን እንደውም አንዳንድ ሀሳቦች አለ ሀገራዊ ምክክር ምናም ይባላለ በፖለቲካው እዚህ እንደ ወንጌላውያን አማኞች ሁሉንም ያካተተ አይን ላይን ተገናኝተን በአንድ ጠረጴዛ ዙሪያ አሁን በአጥቢያ አልተቻለም ለምን ሁሉም አጥቢያ ከፋች ነው ከእሱ በላይ የሆነ አቃል የለም አይደለም እንዴ አሁን ከእኔ ስር ያሉትና በእኛ ስር ደግሞ እንደ ያሉትን እኛ ላፊነት አለብን አይደለን እንገመግማለን እንመራለን ህይወት ስተት ካለ እንገስጻለን እዚሁ ዲሲፕሊን የምናረገው ስናደርግም ይኖር ነዋል ይህ ቀላል አሁን ሌላ ቦታ ግን ያለውን ለማድረግ ከዛ በላይ የሆነ ተቋማዊ አካል ያስፈልጋል አለ አለን እኮ እነዚህ ተቋማዊ አካላት አብያተ ክርስቲያናት ተብሎ አሁን በብዛት አብያተ ክርስቲያናት አሉ አይ ድሮ አንድ ነበር አብያተ ክርስቲያናት አሁን ግን አብያተ ክርስቲያናት ብዙ አሉ ጥሩ ነው እድል ይፈጥራልናል አይደለም እነዚህ አይነት ነገሮችን ለመያዝ ማለት ነው ስለዚህ በዚህኛው አብያተ ክርስቲያናት ስር ያለው በአጥቢያው ስልጣን ባይሰጠው በአብያተ ክርስቲያናቱ ጥላ ስር ግን መፍት ይሰጠዋል አይደለም ለመጠየቅ የእሱ ማህበር አባል ነው ነው መጠየቅ አለበት ከዛ ደግሞ እነዚህን ሁሉ አብያተ ክርስቲያናት ደግሞ የሚሰበስብ አንድ ትልቅ ተቋም አለን አሁን አይደለም ስለዚህ ከአጥቢያ ያለፈውን አብያተ ክርስቲያናቱ ያገኙታል ከአብያተ ክርስቲያናቱ ያለፈውን ይሄ የተቋሙ ካውንስል የሚባለው ያገኛል ስለዚህ ተቋሟቶቻችንን በትክክለኛ የወንጌል ስብዕና በወንጌል አካሄድ በወንጌል አስተምህሮት አደራይተን እነዚህን ነገሮች በአገር አቀፍ ደረጃ ሁሉም ተጠርቶ የማህበሩ አካል ሁሉም ተጠርቶ በአንድ ጠረጴዛ ዙሪያ ስር አንድ ቦታ ከተን ለምንድን አይን ላይን ማንገናኛል ለምን ይሄን አይነት ድፍረት አይኖረንም እኔ መፍትሄ ነው ይሄ መፍትሄ ግን ከሌለ ነው አሁን እኔ አሁን አማራጭ ቢሆን ጥሩ ነው ከማውገዜ በፊት እነዚህን ሁሉ መሄድ አለብን ብዬ ነው ማለት ማውገዝ ይሆን ምን ታመጣለ ቢልህ ያልቃል እሺ እሱስ እንደፈለገ የሆን ምን ታመጣለ ህዝቡስ ለህዝቡ አናስብም ወይ እነዛን ሐሰተኛ ነው ብለን ካል እነዛን ሁሉ ስለሚሰማቸው ስለሚጠፉት ህዝብ አንራራም ወይ እንደረኛ አንራራሟል ስለዚህ ይሄ የመጨረሻውና ትክክለኛው አማራጭ ነው ባሉን ተቋማት በእንደዚህ መስረት አለብን ብዬ አስባለሁ ይሄ ግን ካልሆነ ይሄ ግን ካልሆነ በግልሰብ ደረጃ በቦታቸው የሄዶ ቻለኝ ማድረግ ነው እኔ ማንንም ይሁል ማንንም የሐሰት ልምምድ ማንንም የሐሰት ትምህርት ማንንም የሐሰት ህይወት አጽንቻ አላቅም በመድረካቸውም በግልም እነሱ መቼም ይናገራሉ እኔ ፊት ለፊት ነው የምጋፈተው በጣም ይው እዚህ ጋር የምናገረው ድፍረቴ ድፍረቴ እዛም የምናገረው ሁሉ ቦታ ላይ ወጥ መሆን አለበት መሪ ወጥ መሆን አለበት የወንጌል አገልጋይ እዚኛውም እነሱም መድረክ ላይ ወጥ ነው ከእነሱ በስተጀራባ ወጥ ነው እነሱም ፊት ለፊት ሲያገኝ ወጥ ነው ወጥ የሆነ አቋም ሊኖረን ይገባል እነሱን ስታገኝ ልፍስፍስ ብለ ባኬዝም ብሎ ነው በለው እያልክ እያልክ ከእነሱ ወጣ ስንል ደግሞ እነሱን ቷቷቷ እ እንደዚህ አይነት አካሄዶች መቆም አለባቸው ቢቆሙ ጥሩ ነው አይጠቅም ለወንጌሉ አካሄድ ክርስቶስ ለተሰቀነነት ለሞተነት ከሙታን ተነስቶ በሰማያት አድርጎ ተቀምጦ የመምጣቱ ቤተ ክርስቲያን አለም ተደርሳ የመምጣቱን ይሄ ነገር አይመጥነን ስለዚህ እኔ የሚሄደው ከዚህ በፊት እንደተናገርኩት ይህንን ቻሌንጅ ለማለት ነው አንደኛ መጀመሪያ የአንዳንዶቹን ቪዲዮ አላገኝም ወይም እንትንም አላገኝም ሁሉ ቦታ ላይ እንኳ ሄድም እኔ አሁን በፍጹም የማልሄድባቸው ቦታዎች አሉ ግን ያገኘኋቸው ደግሞ አሉ ድባቸው በጣም በጣም የበዛ ደረጃው በዚህ ልክ ነው ብዬ ያሉኝ መረጃዎች አሉ እነሱ ጋር በአካል ሄጀ ያው በአካል ማሄዱ ምንድን ነው ንሱ ግቡ ይሄ ነገር ትክክል አይደለም ይሄ ነገር እንደዚህ ነው ይሄ ነገር በእግዚአብሔር ያስጠይቃል በአሁኑም በአሁኑም በእግዚአብሔር በወደፊቱም በእግዚአብሔር በአሁኑም በመንግስት በህግ ያስጠይቃል ብዬ ያነጋገርኳቸው አሉ እኔ ብቻ አይደለም በአንድ ላይ ሆነን ያነጋገር ሰዎች አሉ እና አንዳንዶቹ ምላሽ የሰጡ አሉ አንዳንዶቹ በዘው የቀጠሉ አሉ አሁን እነሱ መድረክ አካባቢ እነሱ እንትን በቃ ስራ ጨርሳል አትሄደን የአንዳንዱን ግን ሳላረጋግጥ ስለሆነ መጀመሪያ እነሱን ለማግኘት ራሱ ከነሱ ጋር ወዳጅ ሆነ አይደለም አግኝታቸው ልብ ለልብ ተዋውቀህ ከዛ በኋላ ትጠይቃለ ዝም ብሎ እኳ አንድ ሰው አሁን አንተ በመንገ አሁን ሳ ልተዋወቅ የሆነ ነገር ሰብታል ና ገባ ይደረጋል ወይ እንደዚህ አይነት አቀራረብ አለው ወይ አለው ሰው በዚህ ብቻ ነው የምንቀርበው ኢቭን ተሳሳተ ያለው ሰው በዚህ ብቻ ነው የምንቀርበው አይደለም የመጨረሻ ኮ ድምዳሜ ለመስጠት የምንሄድባቸው መንገዶች አሉ ነው መጽሐፍ ቅዱሳዊ የአዲስ ኪዳን ሁለተኛ ዮሐንስ የሁለተኛ ዮሐንስ ወይም የአንዳንድ የመጽሐፍ ቅዱስ ብቻ አፕሮች እኮ እነሱ እኮ ይሄዱበታል አለ ከነሱ እነሱ ከኛ ወገን አልነበሩም ከእኛ ወጡ ይህ እኮ በጣም ትልቅ ቃል ነው እንዴት ከእነሱ መካከል እንዳልነበሩ በምን አወቁ ትምህርታቸውን ያውቃሉ ህይወታቸውን ያውቃሉ ከነሱ ጋር ዲል ያደረጉበትን ነገር እንዳለ እንትኑን ታየዋለሁ የሆነ አንድ ቴክስቶቹ አንድ ካራክተር ይሰጠኋል የሐዋርያቱ አጠቃላይ ደግሞ አካሄድ ዝም ብሎ አውጋዥ ሳይሆኑ አካል ለአካል የሚገናኙ መሆናቸውን ደግሞ ታያለ ይህን ሁሉ በመጽሐፍ ቅዱሱ ላይ አለ ባደስ ኪዳል አካል ለአካል እና በአካል ይህ እንደገና ደግሞ የአህዛብ ትዚ ላለ የሐዋርያት ሥራ ላይ የአዛባዋ ቤተ ክርስቲያን ዋና አይደለች አንሶኪያ የሶሪያ አንሶኪያ የአይሁዷ ደግሞ ቤተ ክርስቲያን በአንድነት ሆነው እኮ በመገረዝ ላይ ድነት መገረዝን ይጨምራል አይጨምርም በሚለው ላይ እኮ ሽማግሌዎች ተሰብስበዋል ሐዋላት ተሰብስበዋል አየው እንዴት እንደዚህ አይነት እኮ እንትን ነበራቸው ካልቸር ነበራቸው መንፈሳዊ የአመራር ባህል ነበራቸው ለምን ሁሉንም እንደዚህ አይሰበስ የተወከለ ሁሉ መቶ አንድ ነገር ደምድመን ከዛ በኋላ እንዲህ የሚያደርግ እንደዚህ ይሆን ተብሎ በየቦታው ደብዳቤ አይጻፍም ይሄንን በማድረግ እኔ አምናለኝ አየው ይህንን በማድረግ ማንም ይሄን በሚያደርግበት ቦታ ላይ ቀዳሚ ሆኝ ይገኛለሁ ቀዳሚ ሆኝ ይሄ ካልሆነ ደግሞ ምንድን ነው የምታደርገው አንድ ለአንድ በግል ነው ማድረግ ያለብህ ስለዚህ ያካሄድ ልዩነት ያጸደቅኩ አይደለም ነው እኔ የሐሰት የለም የሐሰት ልምምድ የለም የንግድ የገበያ ማዕከል የሆነ ወይም ደግሞ ክርስቶስን የሚተካ ይሄ አምልኮ ተሰብን ያለ ሁኔታ ወይም ደግሞ እንደ በቃ የጸጋን በሚሸጥ መልኩ ያሉ የገንዘብ አካሄዶችን ይህ ድሮ አላምንም ካሴቶቹን ብታዳምጥ እኮ እንደውም ጠንካራ እኔ አንተ ታቀዋለ አይደለም መድረኮችም ላይ ብዙ ነው ማስተምረው ስለዚህ ምንድን ነው መሰለ እንደዚህ ነገሮች እንዴት ይህንን ሁሉ ዘመን አገልግለን ወጣትነታችንን እድሜያችንን የሰዋንንበት ወንጌል እንደዚህ ሲሆን እስከሚሆን ድረስ የምንላለን እኔ ለዛ ነው ምን ሄደው ትክክል ካልሆነ ትክክል አይደላችሁ ብለማለት ስለዚህ እንደዛ ይታይ ማለት ነው ህዝቡ ግን እኔ እንደውም ለሚሄደው ህዝብ በየቀኑ እኛ አንድ ቀን ነው ምን ሄደው እኔ አሁን አንዳንዶቹ አንድ ቀን እንኮ ነው ሄድኩት አንድ ቀን ነው በየቀኑ ሄዶ መዓት ያየው ህዝብን ግን መልእክት አለኝ እኔ መጽሐፍ ቅዱስን አንብበው በመጽሐፍ ቅዱስ መለኪያ ያንን አገልጋይ መዝነው ከጊዜያዊ ፍላጎታቸው ይሰጣችኋል ታገኛላችሁ ይሄ መቃውን መጣላችሁ ከሚባለው ይሄ ከንቱ ከሆነ አላፊው ክርስቶስን ከሚነሳቸው ከእንደዚህ አይነት አካሄድ በመጽሐፍ ቅዱስ መዝነው የዘላለምን ሕይወት እንዲይዙ ነው መመክረው የዘላለሙን ጊዜያዊው አይደለም ዘላለማዊው ነገር ለጊዜው ብለው ዘላለማዊን ነገር እንዳይጥሉ በዚህ ነገር ላይ በጣም የጸድና ምክር እሰጣለሁ ንኪ ወደምባ ይሄ ጥያቄ ላለባቸው ተገቢ ሁኔታ የተመለሰ ይመስለኛል